تذبح عنه يوم سابعه ويحلق ويسمى اكي كواب سباتن يو كان التاردال اقرو ملا جال سمم يوات اللتال غلام مالت لوندو مياغلق قلنو اكي كواب رقط لسيطو امي الدرقال ليلة دليل سلال قن ملا جاتو وندو نمي ملكتو مالنو መገረዝን አስመልክቶ እንግዲህ ለሴቷም ሱና ነው ከዚህ በፊት ማሳለፍ ያለሁኝ ይሄንን واجب አይደለም لعموم قوله صلى الله عليه وسلم خمس من الفطره الختان والاستحداد وقص الشارب ونتف الابط وحلق العانه امست نغروج سناዎች سنن الفطره يهونو ናቸው ግርዛት በብልት ዙሪያ ያሉ ጸግሮችን መላጨት የከናፍር ጸጉሮችን ማሳጠር ብትብቻን መላጨት የሚል ማለት ነው የሐዲስ ያው متفق عليه ነው ሌላው ጥያቄ የጸጉር ቀለም መጠቀም ይቻላል ወይ የሚል ነው የጸጉር ቀለም መጠቀም የሚከለክል ነገር ምንም የለም ለሴቶች ማለት ነው الا اذا كان يمنع وصول الماء وها ወደ የጸጉር ቀለም አፎን የጥፍር ቀለም ነው ያወራ ያለው የጥፍር ቀለም መጠቀም ክልክል አይደለም ለክ እንደ ሒና ማንኛውንም ጥፍርንም ሆነ እጃቸው ሊያቀልም የሚችል ቢጠቀሙ ችግር የለውም ባይሆን وها ወደ ጥፍር እንዳይدرس የሚከለክል ስካል ሆነ درس وها እንዳይدرس የሚከለክል ከሆነ አይፈቀድም ማለት ነው ጥፍሮችን ማስረዘም እንዴት ይታያል ነው ይሄ አሁን ባሁን ዘመን በተለይ የተወሰኑ ጣቶችን ጥፍሮች ያስረዝማሉ የትንሿን ጣት ለምሳሌ ግራና ቀኝ تقليدا للغرب ያው ፈረንጅን ለመከተልና እነሱ የሰሩትን ሁሉ ያው ዝምሉ የጭራ ተከታይ ሆኗል ሰው ይሄ እንዴት ነው ይባል ጥፍርን ማስረዘም በሸሪዓችን የተከለከለ ነው ሰው ልጆች መቁረጥ ነው ያለባቸው ሰዓቱን ጠብቀው ከ40 ቀን ማለፍ የለበትም የሚሉም ሐዲስ አለና ማስረዘም የለባቸውም በተለይ ደግሞ ለይተው የሚያደርጉ ከሆነ ተሸቡህ ቢልኩፋር ነው የሚሆነው ረዋ الامام مسلم في صحيحه قال وقت لنا رسول الله صلى الله عليه انس بن مالك رضي الله عنه قال وقتنا رسول الله صلى الله عليه وسلم الا نترك الاظفار والشارب وحلق العانه وندف الابط اكثر من 40 ليله تفروቻችንን የከናፍር ጸጉሮችን የብልትና የብትብጫ ጸጉሮችን ከ40 ቀን በላይ ሳንቆርጥ እንዳንተዋቸው የመጨረሻ ገደብ 40 ቀን አስቀምጠውልናል ያው 40 ቀን ያን ጊዜ የጉልበት ስራ ስለሚሰሩ በጃቸው በመኑ በመኑም ተፈግፍጎ ስለሚያጥር ነው እንጂ ዛሬው ሰው 40 ቀን ድረስ የሚቆይ ከሆነ በጣም ይረዝማል እና ቶሎ መላጨት እና ማሳጠር ነው ሸሪዓችን ያዘዘው ስለዚህ ጥፍር ማስረዘም የማይሆን ነገር ነው ማለት ነው የአይን ቅንድብ ጸጉሮችን መከርከምና ማሳጠር እንዴት ይታያል ማንም ሰው እሱም ማሳጠር የተከለከለ ነው መቀነስም እንደዚሁ የተከለከለ ነው لان النبي صلى الله عليه وسلم صح عنه انه لعن النامصه والمتنمصه نامصه ማለት የቅንድብን ጸጉር የምታሳጥር ማለት ነው ከልክል ረግመዋል النبي صلى الله عليه وسلم አንዳንዶችም ይገርመኝ ያለውን ጸጉር ያስወግዱና እንደገና ደግሞ ዛውታ ላይ ቀለም ያስቀምጣሉ ራሱ አላህ ያስቀምጠው ጸጉር ቀለም ነው ውበት ነው ጥቅምም አለው እሱን ማሳጠርና መላጨት አስፈላጊ አይደለም ማለት ነው والسلام عليكم ورحمه الله وبركاته